Yeah, yeah, Peter Babel.
እንተባበራለን። ደስ የሚል ሀሳብ አይደል? የሽ ምትያቸው ነገር አለ ላችሁ የምፈልገው ጥሩ ነው፣ ቆንጆ ነገር ነው። ድጋሚ ባንመርጠው ኖሮ ይህን ሙዚቃ ደስ ይለኝ ነበረ። ባለፈው የኔ ልጆች ስለሰሩት ደግሞ ሌላ ሙዚቃ ቢሆን ደስ ይለኝ ነበረ። ያው ከአንቺ የተሻለ ልጆች ግን እነሱ ስለሰሩት አታስብ። ይቅርታ አድርግልኝና እንደዚህ ብሎ ልጆቹን እንትን ለማለት መሞከር እኔ ተገቢ ነው ብዬ አላስብ። የፈለገውን ሙዚቃ መርጦ መጫወት ይችላል። ልክ ነው ማለት መብታችሁ ስለሆነ ነው የተጫወታችሁት። እኔ ግን በሰሩት ሙዚቃ ሀሳብ ብትሰጫቸው ደስ ይለኛል እንጂ በመድገማቸው ምንም ችግር የለውም። ሙባረክ፣ ቆንጆ ነው የሰራችሁት፣ አሪፍ ነው። ለቫራይቲ ሌላ ሙዚቃ ቢሆን የበለጠ ቆንጆ ይሆን ነበር ብዬ አስባለሁ። መድረኩም እንደዛ አይነት እድል እንዲኖር ስለሆነ የተዘጋጀው እንደዚህ ያልተሰሙ ሙዚቃዎችን የህብረት ሙዚቃዎችን ለመስማት አይደል፣ በአነጋገር የሚለውን ነው እንጂ ሌላ ምንም የተለየ ሀሳብ የለኝም። ቆንጆ ነው። ከቅድሙ እንደውም ድምፅ አሁን ከፍ ብሎ የመሰማት ነገር ተሰምቶኛል። ሙባረክ ላይ አይቼው ደግሞ ቲጂ ያለችን እውነቷን ነው። በተለይ ካለች በኋላ በደንብ ሳይ ይሄ ማቀርቀረህ የበለጠ ብትቃና ማለት ቮካል ኮርድህን አጥፈህ ነው የምትሰራው። ሰው ቢቃና በደንብ ጥሩ መስራት ትችላለህ። ካለህበትም ችግር ሊሆን ይችላል፣ ግን እሱን በልምምድ ማምጣት ትችላለህ ብዬ አስባለሁ። በነገራችን ላይ አይቸው ያው ሙባረክም እንዳንተ አጎንብሶ ነው የሰራው። እሺ አንድ እኩል አንድ እኩል አንድ እኩል የእውነት ቀና አላለም። ሙባረክም አይቸው በዛ ሙባረክ በዛ ዙሮ ነው የጀመረው። እሺ ኤኒዌይዝ ሙባረክ፣ አዎ ድምፅህን ዛሬ አሁን በዚህ ደስ ብሎኝ ሰማሁት። ሌላ ግን እንትን ያለኝ ነገር ለየብቻ ተቀባብላችሁ የምትዘፍኑት ተመሳሳይ ዜማ ነው። ድጋሚ ሲመጣም የምትሰሯት እሷን ፐርት ነው። ከዛ በኋላ ግን አንድ ላይ ነው የምትዘፍኑት ሁለታችሁ፣ ኦልሞስት ሙሉም በለው። የመጀመሪያዋ ፓርት ላይ ብቻ ነው የተለያየ ስትዘፍኑ የነበረው እና አሁን እናንተን ለመምረጥ እንደዚህ አንድ ላይ ስትዘፍኑ በጣም ይከብዳል። እንደዚህ ማጥናት አልነበረባችሁም ብዬ አስባለሁ። ማለት ለመምረጥ ይከብዳል። ተመሳሳይ ዜማዎቹን ግን እየተቀባበላችሁ የሰራችሁትን ሁለታችሁም ጥሩ ነው የሰራችሁት። ከዛ ውጭ ያለው ግን አንድ ላይ ስለሰራችሁ ይሄን ከዚህ ለማለት ይከብዳል፣ ለእኔ የተሰማኝ ስሜት ማለት ነው። ግን በአጠቃላይ ግን ቆንጆ ነው የሰራችሁት። ቴዲ ቢኖር ምን ይላል? እሺ አሁን ያንተ ተሪያነ ከሁለቱ ማንን ትመርጣለህ ነው የሚለው አይደል? ሙባረክን እዚህ ላይ ድምፁ በጣም ደስ ይላል። በዚህ እንትን ላይ በጣም ድምፅ ተመችቷል። እኔ በዚህ ውድድር ወደ ቀጣዩ ዙር አብሮኝ እንዲሄድ የምመርጠው አይቼው ነው። ከሁለታችሁ መለየት ለእኔ ይከብደኛል። ይሄኛው ሙዚቃ የእናንተን ብቃት የሚያሳይ ነው ብዬ አላስብም። ቅድም ባቀረባችሁት ሙዚቃ ግን አይቼው ለእኔ የተሻለ ነበር። ግን ወደክ ማለት አይደለም፣ እንደ ባለፈው ለመትረፍ አለ እንገናኛለን። በጣም ነው የምወዳቸው።